በሁሉም ክልሎች የተጀመረው ልዩ ኃይሎችን መልሶ የማደራጀት ሂደት ጠንካራ መከላከያ ሰራዊት ለመገንባት ያለመ መሆኑን የክልሎች ሰላምና ጸጥታ ቢሮ ኃላፊዎች ገለጹ። በክልሎች ከልዩ ኃይል አባላት ጋር ሂደቱን በተመለከተ ውይይት ተካሂዷል። የልዩ ኃይል አመራሮች ከህብረተሰቡ ጋር ውይይት ማድረጋቸውን ገልጸዋል። ምንም እንኳን ጥናቱ ከተካሄደ ረጅም ጊዜ የወሰደ ቢሆንም አገሪቱ ከነበረችበት ሁኔታ አመቺ ባለመሆኑ እስካሁን ሊረዝም እንደቻለ ተገልጿል። የሂደቱ ዓላማም ሀገራዊ አንድነትን የጠበቀ መከላከያ ሰራዊት መገንባት መሆኑ ተነግሯል። መከላከያ ሰራዊት መገንባት መሆኑ ተነግሯል። ሀገራዊ የሆነ ተናባቢ የሆነ ለህዝቦች ዜግነት እኩልነት ዜጎች ትረስት የሚሰጡት የጸጥታ መዋቅር መገንባት አስፈላጊ ሆኖ ተገንዷል። ይሄ ስራ አስፈጻሚያችን ወስኖ የቆየውን ጥናት አሁን ወደ ተግባራ ተገብቷል። እንደ ክልላችን ይህንን አቅጣጫ ተቀብለን ውይይት አድርገናል። በውይይቱ መሰረት በሁሉም ደረጃ በሚባል ስምምነት ላይ ደርሰናል። በእኛ ክልል በዚህ ሪፎርም ላይ አመራሩ ተወይቷል። ያው የኃይሉም የልዩ ኃይል አመራሩም የፖሊስ አመራሩም ተወይቷል። ስለዚህ ሪፎርም እንደሚያስፈልግ አረጋግጠናል። ስለዚህ በዚህ ሪፎርም ለማስራቱ ምንም እንቅፋት የሆነ ነገር በክልላችን የለም። የክልል ልዩ ኃይሎችን መልሶ የማደራጀት ሂደቱ ለልዩ ኃይሉ 3 አማራጮችን ያቀረበ ሲሆን መከላከያን መከላከል፣ የክልል ፖሊስ አባል መሆንና በሲቪል ህይወት ማለፍ ለሚፈልጉ ደግሞ ጥቅማቸው ተከብሮላቸው መሸኘት የሚሉ አማራጮችን ያዘ ነው ሲል ዘገበው የኢትዮጵያ ዜና አገልግሎት ነው። ሀገራዊ የሆነ ተናባቢ